سلام، إنيا ايج فريندلي يا ادمي تسمامي سياتلنن بكللاتشن وست يا عرقاويان سوش كتر يا تمرنو إنا يسفي كتما كفتن ساشنت ما برسباتشن لما دقنا لما رجت تروب وطا انديهون لما درق يا لمال لا عرقاويان إنا لا أكال قداتين يوش لهلوم عينتك عوشنا يا أقل قلوت زكتين يا واقاي ميسات كمزنانيا بوتاوش تكيتوش كناش اسكنتا يموزيم مقبعوش بهلوم نقر لاي كقبيوس يسار انكبكابي جمرو اسكمقب بيتوش كناش واقاني يميسات نتا يكناش ماوش عوينم دايركتوري الناس تدادرالن النام اندتك الاكلون نفلقالن لم يودواتشو نقروش كناشوشن مانيت بيتشاس ايهون بأكبابيو يالو عنستنيا ينك درجتوشنم دقمو يدقفالو በአሁን ወቅት በመቶዎች የሚቆጠሩ የንግድ ድርጅቶች በዝርዝር ማውጫችን ወይንም ዳይሬክቶሪ ላይ እርሶን እየጠበቁ ናቸው። ይህ ወደ አከባቢው የቡና ሱቅ ለመሄድ ከሚወዷቸው ሰዎች ጋር የዶር አራዊት ወደሚጠበቁበት ቦታ ወይንም ዙ ለመሄድ ወይም በከተማው ውስጥ አዲስ ምግብ ለመሞከር አንድ ታላቅ ሰበብ ሊሆን ይችላል። ፍላጎት አለዎት? ለመቀላቀል እጅግ በጣም ቀላል ነው። እድሜያቸው 60 እና ከዚያ በላይ ለሆኑ ሰዎች የወርቅ ወይንም ጎልድ ካርዶችንና ፍላሽ ካርዶችን ለአካል ጉዳተኞች እናቀርባለን። ለወርቅ ወይንም ጎልድ ወይም ለፍላሽ የ5 ደቂቃ ፈጣን ካርድ ማመልከቻ ለመሙላት ወደ www.seattle.gov/agefriendlydiscounts ይሄዱ እና ከዚያም ካርዶ ከ5 እስከ 10 ባሉት የሥራ ቀናት ውስጥ በፖስታ እንደሚመጣ ይጠብቁ። እስከዚያው ድረስ ምን ጊዜም እየጨመረ የሚሄደውን የኦንላይን ዝርዝር ማውጫችንን ወይንም ዳይሬክቶሪ በመመልከት የንግድ ድርጅቶች የሚያቀርቡትን ቅናሾች ማየት ይችላሉ። አንዴ የቅናሽ ካርዶን ካገኙ ወደ አጋር የንግድ ድርጅቶቻችን በመሄድ ቅናሹን ለማግኘት ካርዶን ብቻ ያሳዩ። በሲያትል ውስጥ የንግድ ባለቤት ከሆኑና ሲያትልን ለማደግና በእድሜ ለመግፋት ጥሩ ቦታ ለማድረግ የሚካሄደውን እንቅስቃሴ መከላከል ከፈለጉ ለአረጋውያን ደንበኞቹ የዋጋ ቅናሽ ማድረግን ታሳቢ ያድርጉ። እያንዳንዱ የንግድ ድርጅት የተለየ እንደሆነ እናውቃለን እና ምን አይነት ቅናሽ ለርሶና ለማህበረሰቦ ተስማሚ እንደሆነ መወሰን ይችላሉ። ፈጣን ማመልከቻ ለመሙላት www.seattle.gov/agefriendlydiscounts ይመልከቱ። ማህበረሰቡን መደገፍ ብቻ ሳይሆን የንግድ ድርጅቶም ደግሞ ከዚህ ይጠቀማል። በኪንግ ካውንቲ ውስጥ ከግማሽ ሚሊዮን በላይ ሰዎች ለቅናሽ ፕሮግራማችን ብቁ ናቸው። ያም እርሶ ሊደርሱባቸው የሚችሉት ብዙ ደንበኞች ናቸው ማለት ነው። ማንኛውም ጥያቄዎች ካሉት እባክዎን agefriendly@seattle.gov ያግኙ። ሰፈራችን በሁሉም የእድሜ ክልልና ችሎታ ላሉ ሰዎች ምቹ እንዲሆን ለምታደርጉት ሁሉ እናመሰግናለን። በኤጅ ፍሬንድሊ ወይም ለእድሜ ተስማሚ ሲያትል የወርቅና ፍላሽ ፕሮግራም ውስጥ እንደምናካትቶት ተስፋ እናደርጋለን።